ሰላም ለእናንተ ሆነ ወገኖች ሰላም ለእናንተ ሆነ የሚለውን ፕሮግራማችንን ጀምረናል። ክብር ለመንፈስ ቅዱስ ይሁን። እንዴት ሰነበታችሁ? ደህና ናችሁ? ይሁዱ መልካም እንዴት ናችሁ? እግዚአብሔር የተባረከ ይሁን። በዚህ እንግዲህ ሳምንት ብዙ ነገሮች አይተናል። ያው በመድራችን ላይ በመስቀል አደባባይ ላይ የተካሄደው ነገር የሚገርም ነገር ተፈጥሯልና እግዚአብሔር ግን ታማኝ ስለሆነ ጻድቅ ስለሆነ ጌታ በዛ ቀን ውስጥ የተሰጠኝ ቃል ስላለ ይሄን ቃል ትንሽ አብረን እናየውና እግዚአብሔርን በእውነት እናመሰግነዋለን። ጌታ ለዘላለም የተባረከ ይሁን። በዚህ ዘመን ሁሉም ሰው የኔ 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 የሚልበት ዘመን ላይ ደርሰናል። ምክንያቱም ሁሉም ስለ አፈር ብቻ ነው የሚያወራው። ስለ አፈር ብቻ ያወሩ ስለ ክርስቶስ ወይም ስለ ጌታ መናገር ትውልዱ አቅቶታል። ለምን እንደሆነ ለኔ አልገባኝም። ምክንያቱም የጌታ ነገር በተነሳ ቁጥር ሰዎች እንደ እብድ የሚያረጋቸው ምንድነው በሚለውን እስኪ ለየት አድርገን እናየዋለን ዛሬ። ጌታ ለዘላለም የተባረከ ይሁን። የሐዋርያ ሥራ ምዕራፍ 9ን አብረን እናያለን። ስለዚህ ለቃሉ ትንሽ ላንብበውና እንጸልያለን። ሳውል ግን የጌታ ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄዶ በዚያ መንገድ ያሉትን ሰዎች ወንድሞችን ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራብ ደብዳቤ ከነርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድር ላይም ወደቀ። ሳውል ሳውል ስለምን ታሳድደኛለህ የሚል ድምጽ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ አለ። የመውጊያውን ብረት ብትቃወመው ላንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግልህ ዘንድ ትወዳለህ አለው። ጌታም ተነስተ ወደ ከተማ ግባ፣ ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ጌታ ለዘላለም ይክበር። ቃሉን እግዚአብሔር እንዲያበራልን ጥቂት እንጸልያለን። መንፈስ ቅዱስ ሆይ እናመሰግናለን፣ በዚህ ቃል ውስጥ ስለምታስተምረን ትምህርት። ለዘላለም ክብር ሁሉ ለአንተ ብቻ ይሁን። መንፈስ ቅዱስ ሆይ አንተ ታማኝ ነህ። ጌታ ሆይ ድንቅ አምላክ ነህ፣ ቅን ፈራጅም ነህ። ጌታ ሆይ ስለምታረገው ነገር ሁሉ እናመሰግናለን። ጌታ ሆይ አንተ ታማኝ ነህ። የሚያሳድዱት እኛን ሳይሆን አንተን የሚያሳድዱ ጌታ አምላክና መድኃኒት ዛሬ ምን ልታደርግ እንደምትችል ዛሬ በጥቂቱ እንድናገር ስለፈቀድክልኝ አመሰግናለሁ። ክብር ሁሉ ለአንተ ብቻ ይሁን። ለዘላለም ተባረክ። እኔንም ባሪያን እርዳኝ በጌታ በኢየሱስ ስም አሜን። ወገኖቼ ሳውልን ስንመለከተው የተማረ እውቀት ያለው በቤተ ክህነት ውስጥ ያደገ በጣም በብዙ እውቀት የተሞላ ሰው ነው እና ስለዚህ ስለ ጌታ መምጣት የሚያውቅ ግን በእውነት ሲመጣ መቀበል ያቃታቸው መካከል አንዱ ነው። ስለዚህ እነ እስጢፋኖስን በሚገደሉበት ጊዜ እነ እስጢፋኖስ ስለ እግዚአብሔር እየተናገሩ ሃሌሉያ ብለው ወንጌልን ሰብከው ሲያልፉ ይሄ ሰው ከነዛ ሰዎች መካከል አንዱ ነበር ሳውል። ስለዚህ ሳውልን በዛ ቦታ ላይ ከተገኘ በኋላ ሲያየው ሰው እንደተደሰተ ስለተመለከተ ምዕራፍ 7 ላይ ይሄንን ይናገራል። ሙሉን 7 ይሄንን ነገር ይናገራል። ይሄንን ስለተመለከተ ይሄ የተማረ ሰው እውቀት ያለው ሰው ስለሆነ አሁን ደግሞ በደማስቆስ ያሉትን ወገኖች ለማሳደድ የእግዚአብሔር ልጆች የተቀቡትን ጸጋ የተሞሉትን ከክርስቶስ የተቀበሉትን እውነት የሚናገሩትን ለማሳደድ ወረቀት አስፎ ማህተም አሳትሞ ይዞ ተነሳ። ለማሳደድ ቆርጦ ተነሳ ወገኖች። ስለዚህ ይሄንን ብላቴና አብሮት ያሉትን ሰዎች ሰብሰብ አድርጎ ኑ እንሂድ ብሎ በተነሳ ጊዜ ከሰማይ ሆኖ እግዚአብሔር አየ። ተመልከቱ፣ እስጢፋኖስ ወደ ጌታው በሄደ ጊዜ ጌታን ተመለከተው፣ ትኩር ብሎ አየና ይሄን ኃጢአት አትቁጠሩባቸው አለ። እየተወገረ ወደ ሞት እየሄደ በደላቸውን እንዳይቆጥርባቸው ማለደ ወገኖቼ፣ ለመነ። በዛ ውስጥ እንግዲህ ሳውል ስላለ አሁን ሳውል ጊዜው የኔ ነው፣ ተመችቶኛል። ስለዚህ አንዳንዱን እየገደልኩ ነው። ቀደም ብለን ደግሞ ያዕቆብን ገለናል፣ አሁን ደግሞ እንደዚህ፣ አሁን ደግሞ ሌሎችን እናሳድ ብሎ ተነሳ። ወገኖቼ ዝም ቢል እግዚአብሔር ያላየ የሚመስላቸው፣ ዝም ሲል ያልሰማ የሚመስላቸው፣ ወየውላቸው፣ ወየውላቸው። ሕዝብን ሊያባሉ የሚነሱ ወየውላቸው።
የእግዚአብሔርን እጅ ሊያሳጥሩ የሚችሉ የመሰላቸው ወየውላቸው። ይሄን ነገር ተመልከቱ። ሳኦል በቀጥታ እነዚህን ሰዎች ለመግደል ፍቃድ ተቀብሎ ወረቀት ይዞ አሳተሞ አጃቢዎች ይዞ መሄድ ሲጀምር የሰማይ አምላክ እግዚአብሔር የጥልን ግርግዳ ያፈረሰ የናዝሬቱ ኢየሱስ ከሰማይ ሆኖ ተመለከተ። እያሳደደው እንዳለ ሊነግረው ወሰነ። እይታውን እግዚአብሔር በፍቅር እይታ ስላየ ለጳውሎስ የመጣው ነገር የሚገርም ነው። ወዲያውኑ እሱን አየ። ወዲያው ከሰማይ መብረቅ ወረደበት። መብረቅ ከአርያም ወረደበት ወገኖቼ። ከሰማይ የሚያንጸባርቅ መብረቅ ወረደበት። በሳውል ላይ ነው የወረደው፣ አብሮ በሚያጅቡት ላይ አይደለም። ድንቅ ነገር የፈዘዘበት እሱ ላይ ነው የመጣው። ድምፅ እንዲሰሙት እንጂ እንዲያዩ አላደረጋቸው። አብረውት ያሉት ሰሚ ብቻ ነበሩ። ምክንያቱም አጅበውት ነው የመጡት። ብዙ ሰው ዝም ብሎ አጅቦ የሚያልቅ ሰው አለ። አጅቦ በመከራ ውስጥ የሚራመድ ሰው አለ። እግዚአብሔርን የምታሳድዱ፣ ጌታ ኢየሱስን የምታሳድዱ፣ የድንግል ማርያምን ልጅ የምታሳድዱ፣ ስሙ ሲጠራ እንደ እሳት የሚያቃጥላችሁ ወየውላችሁ። የሰማይስ መስኮት ተከፍቶ መብረቅ በላችሁ ላይ ወድቆ ወየውላችሁ። ስትለምኑ እንዳናገኛችሁ ወየውላችሁ። እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ በእውነት። ሳኦልን ወዲያውኑ ከሰማይ ወረደ። ይሄ የወረደው እሳት በላው ላይ ሲወድቅበት ሳኦል ሳኦል ስለምንድን ነው የምታሳድደኝ? ስለምንድን ነው ብሎ ነው የጠየቀው። በምን ምክንያት ነው የምታሳድደኝ አለው። ሳኦል እኮ እያሳደደ ያለው በስጋ ያሉትን ሰዎች ነው። የሰማይ አምላክ ግን የሚያሳደደውን እየተሳደዱ ያሉት በእሱ ምክንያት እንደሆነ ስለሚያውቅ ከሰማይ ሆኖ የናዝሬቱ ኢየሱስ ሳኦል ስለምንድን ነው የምታሳድደኝ አለው። በምን ምክንያት ነው አለው። ወገኖቼ አፈር ሁላችንም ጥለነው የምንሄደው ነው። እልቅስ የሰማዩን ስራ ብንሰራ የሰማዩን ነገር ብናከማች ጥሩ ነው። ብል በማይበላው ቦታ መዝገባችሁን ብታደርጉ ጥሩ ነው። አዋቂዎች፣ ካህናቶች፣ እላይ የተቀመጣችሁ ሰዎች አሰላስሉ፣ የእግዚአብሔርን ቃል አሰላስሉ፣ አሰላስሉ። ያዕቆብ አምላክን መንፈስ አታሳዝኑ። የእስራኤልን አምላክ መንፈስ አታሳዝኑ። የዳንኤል አምላክ መንፈስን አታሳዝኑ። ተዉ ተዉ። ስሙን እየጠራችሁ ኃይሉን አትካዱ። ስሙን ትጠሩታላችሁ ግን ኃይሉን ትክዳላችሁ። ለምን? በምን ምክንያት ይሆን? በምን ምክንያት? ዓለም ሁሉ በክርስቶስ እንዲወረስ ይኸው ጳውሎስ ተናግሯል። ከዚህ ከሰንሰለት ውጭ ሁላችሁ ሁላችሁ ከዚህ መንፈስ ጋር ልትዋሃዱ ያስፈልጋል አላቸው። በፍርድ ቤት ቆሞ ነው የተናገረው። እንደናንተ የሚያሳድድ ማለት ነው። ስለዚህ ኢየሱስ መጥቶ ምን አለው? ሳኦል ስለምንድን ነው የምታሳድደኝ? ምክንያትህ ምንድን ነው? እኔንም እንደ ኢየሱስን እያመለኩኝ ነው ብሎ እግዚአብሔርን ነው የማመልከው ብሎ ነው የሚያስቡት። ግን ለመግደል ወሳኝ ናቸው። መግደል፣ ማረድ፣ ማጥፋት፣ እንዲህ እንዲያ። በጣም የሚገርም ታሪክ ነው። ሰው እግዚአብሔርን የሚያመልክ ሰው ክርስቶስን የሚያመልክ ልደቱን ያከብራለሁ ብሎ የሚነሳ የእሱ መስቀል ነው ተብሎ የሚሰቅል ሰው እንዴት በክርስቶስ ላይ ይቀልዳል? እንዴት በመድኃኔዓለም ላይ አፉን ያላቅቃል? እንዴት እንደዚህ ያደርጋል? የእግዚአብሔርን ስራ ለሚሰራ ሰው በሩን ክፈቱ። ሳኦልን ወዲያውኑ እግዚአብሔር እንደዚህ ብሎ ተናገረው፣ የመውጊያውን ብረት ብትቃወም ይሻልሃል፣ ይሻልሃል፣ ተጠንቀቅ ተጠንቀቅ አለው። ወዲያውኑ ሳኦል በወደቀበት ቦታ ሆኖ አንተ ማነህ ብሎ ነው የጠየቀው። ለምን ታሳድደኛለህ ሲለው አንተ ማነህ ማነህ። አንድ ጊዜ ከውጭ ዓለም ላይ ሆነው የዛሬ 4 ዓመት ላይ ቃል እየሰበኩኝ እያገለገልኩኝ በራእይ ያየኋቸው ሶስት ሆኖ መሬት ላይ ተቀምጠው በቴሌቪዥን እያዩኝ ነገ ይህን ጥያቄ እንጠይቃለን ሲሉ እቤት ሆኜ ናዝሬቱ ኢየሱስ ነገረኝ። ምስክር ባለበት ሰው ባለበት በጠዋት ተነስቼ አንድ ለኦሮሚያ ባንክ ማናጀር ለሆነ ልጅ ነገርኩት። እንዲህ አይነት ራያየ ወንድሜ ይሄን ሰምቻለሁ፣ ዛሬ ደውሉልኛል አልኩት። በዛው ቅጽበት ውስጥ ደወሉ። ቀጥታ ጥያቄውን የጠየቁኝ ሳኦል ከጌታ ጋር የተገናኘው ምኑ ጋር ነው ያሉት። ትክክል ናቸው። ምዕራፍ 9 ነው እሱ ላይ ነው አደለ? አሌሉያ ስላቸው በጣም በጣም በመደንገጥ ወዲያውኑ ንግግራቸውን አቆሞ ሰላም ላንቺ ይሁን ብሎ ጠፉ።
ወገኖቼ ሳውል ወዲያውኑ ማነህ አንተ ነህ ያለው አንተ ማነህ ብሎ ነው የጠየቀው እኔ የምታሳድደኝ ናዝሬቱ ኢየሱስ ነኝ ለምን ነው የምታሳድደኝ አለው የመውጊያውን ብረት ብትቃወም ይሻላል ተዋቁም አለው ምን አደርግልህ ዘንድ ትወዳለህ ውዴ እኔ እኮ አንተን የተቃወሙ መስሎኝ ነው ያለ ይመስላል ምን ላደርግልህ ጌታ ሆይ አለው ምን ላደርግ ለበደል ሁሉ ካሳ የሚሆን ምን ላደርግ አንዳንዶቻችሁ እንዲህ ነው የሚሆንባችሁ አንዳንዶቻችሁ በሌሊት ጌታ ወደ ቤታችሁ ይመጣል ያው እግዚአብሔር ምስክሬ ነው አንዳንዶቻችሁን በመንገድ እግዚአብሔር ያገኛችኋል መሪ የሆናችሁ ሰዎች የዚህ ዋናው ተጫዋች የሆናችሁ ሰዎች ያው እግዚአብሔር ምስክር ነው በአደባባይ የምትመሰክሩትን ነገር እግዚአብሔር በእናንተ ላይ ያደርጋል እግዚአብሔርን እያሳደዳችሁት ነው ኢየሱስን እያሳደዳችሁት ነው እኛን አይደለም የምታሳደዱት እያሳደዳችሁ ያለውን ጌታ ኢየሱስን ነው ከድንግል ማርያም የተወለደውን ልደት ብላችሁ የምታከብሩለትን እሱን ጌታ ነው እያሳደዳችሁ ያላችሁት ታው መውጊያችሁን ብትቃወሙ ብትታው ይሻላችኋል ብታቆሙት ይሻላችኋል በተለያየ መልክ አንዳንዶቻችሁ በስልክ ነቢያቶች ጋር እየደወላችሁ የምትቀልዱ በኢየሱስ ስም እየቀለዳችሁ ያላችሁ ወየውላችሁ ወየውላችሁ እግዚአብሔር ሰይፉን ያነሳለት የእግዚአብሔር እጅ የተነሳለት ወየውላችሁ የምትገቡበት ቀዳዳ ይጠፋችኋል ወየውላችሁ የእግዚአብሔርን እጅ አታሳጥሩ ተው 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 ለእናንተ አሁን ፈን ይመስላችኋል ግን ከእግዚአብሔር ጋር የተጋጫችሁ ነው እየተጣላችሁ ነው ምናልባትም ገንዘብ ልታገኙበት እየሰራችሁ ሊሆን ይችላል የዚህ ዓለም ገዢ መቼም ገንዘብ እያሳየ ስለሆነ ህዝቡን እየገደለ ያለው በዚህ ምክንያት ሊሆን ይችላል ባካችሁ እግዚአብሔርን አታሳዝኑ ባላችሁበት ነገር ላይ እዛ ላይ ምርመራ አድርጉ ቢያንስ መጽሐፍ ቅዱስ አንብቡ ከመጽሐፍ ቅዱስ ጋር አትጋጩ ስሙን ብቻ ይዛችሁ ትራስ አርጋችሁ በትራስ ጊያችሁ ስለምትተኙ ብዙዎች ናችሁ ስለዚህ ከዛ ከትራስ ጊያንሱትና መጽሐፍ ቅዱስን አንብቡ ይሄኛው ጄኔሬሽን የተማረተ ጄኔሬሽን ነው ለምን በራሳችሁ ላይ እንደምትቀልዱ ሁሉ አላውቅ ስለዚህ ባካችሁ ስለዚህ ሳኦልን እንደዚህ ብሎ ከተናገረ በኋላ ሳኦል ወዲያውኑ ምን አደርግልህ ዘንድ ትፈልጋለህ ብሎ ካለ በኋላ የምታደርገው ነገር የምታሳድዳቸው ልትገላቸው ወጣቸው ሰዎች ይነግሩሃል አለ እነሱ ናቸው የሚነግሩሃለው እኔ አልነግርህም የምታሳድዳቸው ልጆቼ ግን እውነት የሆነውን ይነግሩሃል ብሎ ነገረው ናንሃንያ እዛች የተቀምጦ የሚጠብቅ ሞት እየገፋ የመጣበት ወንድማችን እየጠበቀ ያለው ሞት አለ ምክንያቱም እነሱንም እያሳደደ እንደሆነ በወሬ በደንብ አርጎ ሰምቷል አዳምጧል ከዛ በኋላ ግን ከወደቀበት ሲነሳ አይነ ስውር ሆኖ ተነሳ አይኑ ፈጦ ነበር እየበረረ የመጣው ከሰማይ መብረቅ ሲወርቅበት የሚያሳድደው ጌታ ሰይፉ ሲጥልበት በወደቀበት ቦታ ሲያነሱት አይነ ስውር ሆኖ የተነሳው ጳውሎስ አይነ ስውር ሆኖ የተነሳው ከዛ በኋላ እጁን ይዘው መምራት ጀመሩ ነው የሚለው ይሄንን ሰው እጁን ይዘው መምራት ጀመሩ ወደሚሄድበት የሚያርፍበት ቦታ ላይ አዘጋጁለት ሊገድል የመጣ እያሳደደው ያለ የናዝሪቱ ኢየሱስ የቀደመው ቀድሞ ሰይፉን የመዘዘበት በዛ ምድር ላይ በዛ ቦታ ላይ ሲነሳ አይነ ስውር ሆኖ ተነሳ ወገኖች አብረውት የነበሩ ሰዎች አጃቢ ስለሆኑ እጆቹን ይዘው ሰውየውን እየገወተቱ እየገፉ ይዘው ሄዱ ቀደም ከፊት እየመራቸው ተከተለኝ እያለ የነበረ ሰውዬ አሁን ደግሞ አስከትሉኝ ማለት ጀመረ ማለት ነው እንዲህም አይነት ነገር አለው እግዚአብሔር ሲቆጣ ማንም እሱን የሚያክለው የለም የሚባላ እሳት ነው እግዚአብሔር የሚባላ እሳት ነው ቃሉ በግራና በቀኝ የተሳለ ሰይፍ ነው የሚለው ስለዚህ ስለ ቃሉ ጌታ ዝም አይልም በተለይ አንድ ወንድማችን ምትበጠብጥ ምድሪቷን የበጠበጥክ ተው ተረጋጋ ብትረጋጋ ይሻልሃል የእግዚአብሔር ሰይፍ ይመጣብሃል የእግዚአብሔር እጅ ይመጣብሃል በቅንነት ጌታን የሚጠብቁ ህዝብ አለ በመድር ላይ በአለም ላይ ጌታን የሚጠብቁ በጉጉት እየጠበቁት ያሉት በቀንና በሌሊት እሱን እየጠበቀ ያለ ህዝብ አለ
እያሳደርክ ያለው ማንን እንደሆነ እወቅ። ማንን እንደሆነ እወቅ ወንድሜ እወቅ። ቃሉን ካወቅ እወቅ። ለነገሩ ስትናገር ቃሉን ስትናገር ሰምቼ ተደንቄያለሁ። ከእንዳንተ አይነት ወጣት ጎልማሳ ሰው የእግዚአብሔርን ቃል የገለበጠ ሰው አይቻለቅ በህይወቴ። ገልብጠህ ታወራለህ። እግዚአብሔር አይለቅህም አይተውክም። ስለ ስሙ ከዙፋኑ ላይ ይነሳል። ስለዚህ ሳኦልን ወዲያውኑ ይዘውት በሄዱበት ቀን 3 ቀን ሙሉ በጾም ጸሎት ቁጭ አለ። ሳይበላ ሳይጠጣ የበደለው በደል አሳዘነው። ያደረገው ነገር ኢየሱስን ያሉትን የኢየሱስ ክርስቶስን ስም የጠሩትን ደቀ መዝሙር ሁሉ እያሳደደ ሲያስገድል ስለነበረ ያ በጣም ጸጸተው። በጣም ጸጸተው ወንድሞቹን እንደገደለ ሲገባ ያሳደደው ለካ የሰማይ አምላክ እንደሆነ ሲገባው ጳውሎስ በጣም አዘነ። በዚህ ላይኑ ማየት አቃተው። ክፉና ደጉን መለየት አቃተው። ግን በውስጡ በጣም አዘነ። ደስ ቢለው ብሎ 3 ቀን በአምላኩ ፊት ጸሎት ጀመረ። በጌታ ፊት 3 ቀን ሙሉ መጸለይ ጀመረ። ያ የሚያሳድደው ነሐንያ እግዚአብሔር ወደ እሱ መጣና ሂድና ነሐንያ በዛ ምድር አካባቢ ላይ እንዳይነሳው አለ። በዛ ቦታ ላይ ሂድና ጸልይለት። ሳኦል የሚባል ሰው አለ። ኦ ጌታ ሆይ ያለ ሰው አረ እንዴት ይሆናል? ቅዱሳኑን ሁሉ እንደዚህ ያስደረገ ነው እንዴት ይሆናል አለው። እኔ እኮ ሊገል እንደዚህ እንደሚያሳድድ ከብዙ ሰው ሰምቻለሁኝ ጌታ ሆይ አረ እንዴት ይሆናል ሲለው አይደለም አለው። አዛብን ሁሉ ወደ እኔ ፊቱን እንዲዞር ያደርጋል። ሸክም በሱ ላይ ዛሬ አስቀምጫለሁ። ሂድና ጸልይለት። ኢየሱስ ያድናል ወገኖቼ ያድናል። ጌታ ከሰማይ መጥቶ ገንዘብ አደረገው ጳውሎስን። ከሰማይ የሚያሳድዱትን ገንዘብ ማድረግ ልማዱ የሆነ ኢየሱስ ከሰማይ መጥቶ ጳውሎስን ከሚያሳድድበት መልሶ ተሳዳጅ እንዲሆን አደረገው ማለት ነው። ወዲያውኑ ይሄ ሰው ሄዶ መጸለይ ጀመረ። ማገኘው ሳኦል ሆይ በመንገድ ላይ ያገኘኸው እሱ የናዝሪቱ ኢየሱስ ነው። ስለዚህ አሁን ደግሞ እኔ እንድጸልይልህ ጌታ ኢየሱስ የተባረከውን ቀን ሰጥቶኝ መጥቻለሁ። ወደ አንተ ድል ሰጥቶኝ መጥቻለሁ። ምክንያቱም እሱ ሊገለው እንደመጣ ያውቃል። አሁን ደግሞ አይኑን ለመክፈት ተልኳል። ኢየሱስ ያድናል ወገኖቼ። ኧረ ኢየሱስ ያድናል። ኢየሱስ ያድናል። ከድንግል ማርያም የተወለደው ሄለሎ ብሎ ስለ እኛ ራሱን የሰጠው በመስቀል ላይ የሆነው ያ ጌታ ዛሬም ያው ነው ወገኖቼ። ያ ያለ አይን አለው፣ ይሰማል ጆሮ አለው፣ ይራመዳል እግር አለው፣ ይሄዳል፣ እጁን ይዘረጋል፣ ይሰራል። ዛሬም ሕያው ነው። እባካችሁ ተመለሱ፣ እባካችሁ ተመለሱ፣ ተመለሱ፣ ከአቅጣጫችሁ ተመለሱ፣ የሰዓታችሁ ተመለሱ፣ ተመለሱ። አንድ ነገር ይዛችሁ ብዙ የምታደርጉ እባካችሁ ተመለሱ። በምድራችን ላይ ባለው ሲቃይ ቀንና ሌሊት እያለቀስን እናቶች፣ ወንድሞች፣ አባቶች ሁሉ ሰው ሳይቀር እየጮኸ ባለበት በዚህ ቅጽበት ስለ መሬት ታወራላችሁ፣ ስለ ሰማይ ማውራት ትታችሁ ስለ መሬት ነገር ታወራላችሁ። ነገ ጥላችሁ ለምትሄዱት ዓለም ስለ ሰማይ ብታወሩ ምን ይሆናል? ስለ ሰማያዊው ጌታ ብታወሩ ምን ይሆናል? ኃይሉን ለምን ካዳችሁ? ስሙን ይዛችሁታል። ኢየሱስ የሚለው ስም ይዛችኋል። መስቀሉ ብላችኋል። ዓለም መዝግብልን ብላችኋል። ታዲያ ለምን ኃይሉን ካዳችሁ? ለምን የሚሰራበትን ኃይል ካዳችሁ? ይሄን ለእናንተው ለራሳችሁ፣ በተለይ ለምትመሩ ሰዎች መልሱ ለእናንተ ይሁን። ያው እግዚአብሔር ምስክር ነው። የእግዚአብሔር ቁጣ በላችሁ ላይ እንደሚመጣ አውቃለሁ ወገኖች፣ ይሄንን እወቁ። ስለዚህ ሳኦልን ወዲያውኑ ከዓይኑ ላይ ቅርፊቱ ወደቀ። ማን ሲጸልይ? ቅድም ሊገደል የነበረው ሊገለው እያሳደደው የመጣውን ሳኦል በጸለየለት ጊዜ ናንሃንያ በጸለየለት ጊዜ የሳኦል አይን ቅርፊት ከላው ላይ ወደቀ። የአይናችሁ ቅርፊት ከላችሁ ላይ ይውደቅ ወገኖች፣ ይውደቅ። አጥርታችሁ ማየት አቅቷችኋል። የሚወዛወዝ ዛፍ እያያችሁ ተጨንቃችኋል። እባካችሁ እባካችሁ የጠራውን ለማየት ከኢየሱስ ጋር ተጣበቁ። እሱ ነው የሚሻላችሁ። እውነትም መንገድም ሕይወትም እኔ ነኝ ካለ ከእሱ ውጪ ምንም ነገር እንደሌለ ከተናገረ ድንግል ማርያም ራሷ እሱ የሚላችሁን አድርጉ። ዮሐንስ ምዕራፍ 2 ላይ በግልጽ ነግራችኋለች። እሱ የሚላችሁን አድርጉ ብላለች። የሰማይ አምላክ እግዚአብሔር ከሰማይ ሰማያት ወርዶ እርግብ ተመስሎ በዮሐንስ ጥምቀት ላይ የምወደው ልጄ እሱ ነው እሱን ስሙ ብሏል። ምን ያስፈልጋል? አጃቢ ምን ያስፈልጋል? እንድንናገር ለምን ታደርጋላችሁ?
የእግዚአብሔር ቃል ያው ነው ወገኖቼ ያው ነው ማንንም እንድና እንዲያል ያደርገው አይችልም ቃሉ ቃል ብቻ ነው ህይወት የሚሰጥ እነተኛ ቃል ህይወት የሚሰጥ ቃሉ ምንም ያልተደበለቀ እነተኛ ድምጽ ነው ከሰማይ የሚመጣ ከሁሉ ይበልጣል ነው የሚለው የሚበልጣውን አምላክ እሱን አስተናግዱ ስለ አፈር ያወራችሁ በአፈር ላይ እንዳትቀሩ ስለ የላኛው ብታወሩ በሰማይ መዝገባችሁን ብታስመዘግቡ ይሻላል ብል በማይበላው መዝገባችሁን አስቀምጡ ስላለ ኢየሱስ ብል በማይበላው ቦታ ላይ መዝገባችሁን አስቀምጡ ወገኖቼ ኢየሱስ ያድናል በፍቅር እንደምትሰሙ አምናለሁ በፍቅር እንደምታዳምጡ ተስፋ አደርጋለሁ ፍቅር የሆነው ኢየሱስ ስለመጣ ጁን ወደ እናንተ ስለዘረጋ መሪ ወደናችሁ ሰዎች በተለይ በአንድ ሰው ላይ ጁን እግዚአብሔር ስለዘረጋ ስምህን መጥራት ስላልፈለኩ ነው ስለዚህ እግዚአብሔር አምላክ ዛሬ ቢሆን በሌሊት ቢሆን በቀን በቀትር ቢሆን ወደ አንተ ስለሚመጣ ተዘጋጅ ተጠብቅ መልስ ከእግዚአብሔር ዘንድ ይመጣል ጳውሎስ እንደሆነው እንዲሁ አንተ እንዲባርክበት ኢየሱስ ያድናል ብለህ ተወጣለህ የሚያድነው ጌታ ልብን ካቀና ልብን ከመለስክ በዚህ ዋፍ ኢየሱስ ያድናል ብለህ ነው የምትወጣው ካላቀና ግን መውጊያው ይብስብሃል ኢየሱስ ያድናል ስለዚህ መንፈስ ቅዱስ የተባረከ ይሁን በዛ ቅስፈት ውስጥ እግዚአብሔር አይኑን ከፈተው ቅርፊቱን ከላው ላይ ጣለ ጳውሎስ አይኑ ሲከፈት የክርስቶስ ወታደር ሆነና ቁጭ አለ ኃይል ለበሰ ወታደር ሆነ ይሄንን ግማሽ የሐዋርያትን ግማሽ መጽሐፍ የጻፈልን ጳውሎስ ነው የእግዚአብሔር ሰዓት ካገኘው በኋላ ወዴትም ሊመለስ አልቻለም ኢየሱስ ያድናል ብሎ ሲመጣ ሁሉም ያዩ እነዚህ እንደዚህ አይነት ስም የሚጠራ የሚያሳድድ ሰው አልነበረም እንደ የሰውዬ ይገርማል እያሉ መስማት ጀመሩ ወዲያውኑ ኃይል መጣበት ክብር መጣበት ትላንትና ያሳደደውን ጌታ አሁን በሙሉ መንፈስ መናገር ጀመረ ይኸው እግዚአብሔር ምስክር ነው ኢየሱስ ያድናል ማለት ጀመረ እንዲህ ነው የሚሆነው እንዲህ ነው የሚሆነው እኔም ናፍቆቴ ሰው እንዲጠፋ ሳይሆን ኢየሱስ እንዲያገኛችሁ ጌታ ኢየሱስ ክርስቶስ እንዲያገኛችሁ አምላካችሁ እንዲያገኛችሁ ብቻ ነው ፈልገው እግዚአብሔር ጻድቅ ስለሆነ ጌታ ለዘላለም የተባረከ ይሁን ክብር ለመድኃኒዓለም ይሁን እግዚአብሔርን እጅግ አድርገን አመሰግናል የምታሳድዱትን ማን እንደሆነ እወቁ የምታሳድዱት እኛን ሳይሆን ክርስቶስን እያሳደዳችሁ ስለሆነ ያለም መድኃኒት የሆነውን ጌታ እያሳደዳችሁ ስለሆነ በተረጋጋ መንፈስ በሰከን ባለ መንፈስ ቁጭ ብላችሁ መሪ የሆናችሁ ሰዎች ህዝቡን ወዲያና ወዲህ የምታደበላልቁ ሰዎች ሰከን ብላችሁ ነገሩን አጥሩ አዳምጡ እግዚአብሔርን ስሙ እግዚአብሔር ረዳችኋል ብዬ ተስፋ አድርጋለሁ የእግዚአብሔር ኃይል የእግዚአብሔር መንፈስ ታሪክን ነው የሚገለብጠው ታሪካችሁ ተገልብጦ በዚህ ዋፋችሁ ደግሞ ኢየሱስ ያድናል ብላችሁ ምትሉበት ቀን ቅርብ ያደርጋል እግዚአብሔር ስሙ ለዘላለም የተባረከ ይሁን እነቱን እንዲገልጽላችሁ እንጸልያለን ማለት ነው ሁሉ ጊዜ እኛ ጸሎት እንጂ ሌላ ውጊያ የለንም ከደምና ከስጋ ጋር ደግሞ ምንም ጦርነት የለንም መንፈሱ ጋር ነው ጦርነታችን ከሚሰራው መንፈስ ጋር ግን ልዩ የሆነ ጦርነት አለን ከሱ ጋር ሁሌ እንደተዋጋን ነው ያለነው ኢየሱስ ያድናል የዋጠውን ህዝብ ሁሉ ይተፋል ያነቀውን ህዝብ ሁሉ ይተፋል ትውልዱን ሁሉ ይተፋል እግዚአብሔር ያስተፋዋል ክብር ለመድኃኒዓለም ይሁን የምትታመሙ ሰዎች ኋላይ ዘይት አርጋችሁ ዘይታችሁን ጠባርጋችሁ የክርስቶስ ኢየሱስ ደም ነው በማለት በመናገር መናፍስትን በመቃወም ትጸልያላችሁ ከዛ ያን የክርስቶስ ደም ነው ያላችሁትን በመጠጣት ከዛ በኋላ መንፈስ በመቃወም ትጸልያላችሁ መንፈስ ቅዱስን ከራሳችሁ ጸጉር እስከ እግራችሁ ጥፍር እሳት በማድረግ ራሳችሁን በእሳት ትሞላላችሁ ከዛ በኋላ መንፈሱ እንዲወጣ በሮችን በመክፈት ልባችሁን በመክፈት ህመማችሁን በማራገፍ ከውስጣችሁ በማራገፍ የሚለውን ይሄንን ወደ ውስጥ ወደ ውጪ ያለውን ነገር በማድረግ የክርስቶስን እጅ እንድታዩት ጥሪ አደርጋለሁ ጌታ ዘመናችሁን ይባርክ እሁድ በየቤት ቤተክርስቲያናችን በጾም ጸሎት ሆናችሁ መምጣት ትችላላችሁ ከኛ ጋር አብራችሁ ጌታን ማምለክ ትችላላችሁ እግዚአብሔርን እጅ አይታችሁ መምጣት ይጠበቅባችኋል እንደገና ወደ መገናኛ አካባቢ ፕሮግራም እዛ ሰጥተውን እዛ ዘጋይተናል እዛ ቦታ ላይ ከታች እንጽፍላችኋለን ቦታውን አድራሻውን እዛ መታችሁ ከኛ ጋር ሮብሮብ ጾም ጸሎት ነው የፕሮግራሙ በጾም ጸሎት መታችሁ ክርስቶስን በአካል በሰውነታችሁ አይታችሁ መመለስ ትችላላችሁ ማለት ነው ኢየሱስን እናመልካለን ኢየሱስን በህይወታችን እናከብራለን ኢየሱስን ከፍ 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 እናደርጋለን ስሙ ለዘላለም ይባረክ ጸልዬ ጸርሳለሁ መንፈስ ቅዱስ እናመሰግናለን ክብር ሁሉ ለአንተ ብቻ ይሁን ተርፎ ያለውን ቀና ጊዜ ተረከብ በልጅ በኢየሱስ ስም አሜን